እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይህንን ጥቅስ መነሻ አድርገን ስለ ሶስት ነጥቦች እንነጋገራለን አንደኛ ክርስቲያናዊ ሰማእትነትና ፖለቲካ የሚል ነው ሁለተኛው ሄሮዲያዳ ምን ፈለገች የሚል መነሻ ጥያቄ ይኖረዋል ሶስተኛው ደግሞ ክርስትናና አካል የሚል ነጥብ ይሆናል ከአንደኛው ነጥብ እንጀምር ክርስቲያናዊ ሰማዕትነትና ፖለቲካ ክርስትናን እንኖራለን የክርስትና መንገዱ መንገዳችን ነው የሚሉ ሰዎች ብዙ ጊዜ ስለ ፖለቲካ ሲጠየቁ ወደ ሮሜ 13 ቅዱስ ጳውሎስ የተናገረው ለሮሜ ምእመናን ያስተላለፈውን መልእክት ያመለክቱና ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ ከእግዚአብሔር ካልተገኘ በቀር ስልጣን የለምና የሚለውን ይጠቁሙናል ስለዚህም አይ ክርስትና እንዲው ሰጥ ብሎ እንዲያው መኖር ነው ብሎ ይናገራሉ። ሌሎች ደግሞ የለም የለም ክርስትናማ ፖለቲከኞችን የመሞገት አቅም ያለው እና ሁልጊዜም ሲሞግት የሚኖር በፖለቲካ አክቲቪዝም ውስጥ የተነከረ የፖለቲካ እንቅስቃሴ አድርገው ያቀርቡልናል ቤተክርስቲያን ኑሮዋ ምን ይመስላል ሐዋርያዊው ትውፊት ሐዋርያዊው እምነት በዚህ ጉዳይ ላይ ምን ያሳየናል እንግዲህ ይህንን ነጥብ ለመረዳት የቅዱስ ጳውሎስን ይህንን ሮሜ 13 ላይ የሚገኘውን ትምህርትና የቅዱስ ዮሐንስ መጥምቅን ህይወት እንድናይ ግድ ይለናል ሁለቱን አስተሳስረን አጣንደን ስናይ ምሉ ምስል ማግኘት እንችላለን የቤተ ክርስቲያን አቋም ምን እንደሚመስል መረዳት እንችላለን ክርስቲያኖች ሁልጊዜም በየትም ቦታ በጎ ከሚሰሩና በጎ ህሊና ካላቸው ጋር ሁሉ ይተባበራሉ በገቡበት ማህበረሰብ ውስጥ ሁሉ በዜግነትም ይኖሩ በስደተኝነትም ይንበሩ በጎ ህሊና ካላቸው በጎ ከሚሰሩ ሰዎች ጋር ሁሉ ይተባበራሉ በማህበረሰባቸው ውስጥ ንቁ ፖለቲካዊ ተሳትፎ ያደርጋሉ የበጎነት ፖለቲካ በጎ የመስራት ፖለቲካ ይህ ተሳትፏቸው በሁለት መርሆች ላይ ይመሰረታል አንደኛ የሰው ልጅ ከፈጣሪው ተነጥሎ ሊታሰብ አይችልም የሰው ልጅ ኑሮ የታሪክ አጋጣሚ የወለደው የሰው ልጅ ህልውና እንደው እንደ ድንገት የተገኘ ወለፈንድህ አይደለም ማርክሲዝም ሁማኒዝም ኤንላይትንመንት ወዘተ ሊስሉልን የሚሞክሩትን እግዚአብሔር ያልሰራውን የሰው ልጅ ክርስቲያኖች አያውቁትም ከእግዚአብሔር ውጪ ትርጉሙን ደስታውን የኑሮውን አላማ ። ሊሰራ ሊያበጅ የሚኖረውን የሚሞክረውን የሰው ልጅ ክርስቲያኖች አያውቁትም ክርስቲያኖች የሚያውቁት ከፈጣሪው የተገኘ ከፈጣሪው የተበጀ የመኖሩ አላማ የመኖሩ ትርጓሜ የመኖሩ ደስታ ፈጣሪው የሆነ የሰው ልጅ ነው የሚያውቁት አንደኛው መርሃቸው ይህ ነው ሲተባበሩ ሁልጊዜም በጎ ከሚሰሩ ሰዎች ጋር የሚተባበሩት የበጎነት ሁሉ ምንጭ የሆነው እግዚአብሔር ነው በጎነትን መስራት እግዚአብሔርን መምሰል ነው ብለው ስለሚያምኑ ቅድስት ቤተ ክርስቲያን ስለምታስተምራቸው ነው እንደ ማርክሲዝም የሰው ልጅ የኢኮኖሚያዊ ትግል ውጤት ነው ብለው አያምኑም ክርስቲያኖች ይህ ማለት ኢኮኖሚያዊ ትግል እንዳለ ይክዳሉ ማለት አይደለም አሁን በድሆችና በሀብታሞች ባላቸውና በሌላቸው መካከል የማይቋረጥ ጠብና ድብድብ ነው የዓለም ታሪክ ሁሉ የሚያሳየን ግን ድብድቡን ማርክሲዝምም አልፈጠውም ታሪክ እንደሚነግረን ሁማኒዝም ቤተ ክርስቲያንን ከአውሮፓ ምድር ጠራርጎ አውጥቶ የአውሮፓን አብያተ ክርስቲያን ባዶ አስቀርቶ በተለይ የምዕራብ አውሮፓ የሰውን ልጅ ደስታ አሳዳጅ ከደስታና ከምቾት የዘለለ የማያስብ ከሰኞ እስከ አርብ በማሽን ሲደክም የሚውል ሮቦት ቅዳሜና ሁድ ደግሞ በአልኮልና በአሳዛኝ የመዝናኛ የሚባሉ መንገዶች ራሱን ሲያነብዝ የሚውል ወለፈንድ አድርገውታል ክርስቲያን እንዲህ አያስብም ክርስቲያን የሰው ልጅ ህይወቱን አላማውም ትርጉሙም ደስታውም እግዚአብሔር ብቻ እንደሆነ ያውቃል ይሄ አንደኛ ምርሁ ነው ሁለተኛ ህላዌ ህልውና የሰው ልጅ ህልውና የእግዚአብሔር ስጦታ ስለሆነች የሰው ልጅ ማህበረሰብ ከተፈጥሯዊ የሞራል ህግ ተቃርኖ መቆም አይችልም ልቁም ቢልም ራሱን ያጠፋል ብለው ክርስቲያኖች ያምናሉ እነዚህ ሁለት መርሆች ናቸው የክርስቲያኖች ፖለቲካዊ ተሳትፎ መሰረቶች አንደኛ የሰው ልጅ ከፈጣሪው ተነጥሎ ሊታሰብ አይችልም ሊበየን አይችልም ሁለተኛ የሰው ልጅ ህልውና የሰው ልጅ መገኘቱ የእግዚአብሔር ስጦታ ስለሆነ የትኛውም ማህበረሰብ ከተፈጥሮዊ የሞራል ህግ ከተፈጥሯዊው የእግዚአብሔር ስርዓት ተቃርኖ መቆም አይችልም ልቁም ቢልም ራሱን ይደመስሳል ራሱን ያጠፋል የዮሐንስ መጥምቅ ምስክርነት? እነዚህ ሁለት ነጥቦች ላይ የተመሰረተ ነበረ የቅዱስ ዮሐንስ ምስክርነቱም እስከ መጨረሻው የህይወቱ ጠብታ ድረስ ነበረ ለምን ምክንያቱም የዓለም ችግር በእግዚአብሔር መገኘትና በኃጢአት መወገድ የሚፈታ እንጂ በፖለቲካዊ ስርዓት መቀያየር በኢኮኖሚያዊ እድገት በቴክኖሎጂ ምጥቀት አይፈታም የትኛውም የፖለቲካ ስርዓት የትኛውም ኢኮኖሚያዊ ምጥቀት የትኛውም ቴክኖሎጂያዊ መራቀቅ ለሰው ልጅ ለህልውናው አላማ ለህልውናው ትርጉም ለህልውናው እውነተኛ ደስታ መስጠት አይችልም ከሁሉም በላይ ሞትን ማሸነፍ አይችልም ሺ ቢቆለል ሺ ቢደረደር ዞሮ ዞሮ መዝጊያው ሞት ነው የመቃብር ድንጋይ ፊት ሲቆም ሁሉም እድገቱም ምጥቀቱም ወገቤን ይላል ይብረከረካል የመቃብር ድንጋይ ጨፍልቆ ከሽክሾ ይጥለዋል ከሜሶፖታሚያ እስከ ሮም ከሮም እስከ አሜሪካ ከአሜሪካ ምናልባትም ነገ እስከሚመጡት ሌሎች ታላላቅ ኤምፓየሮች ድረስ ያለውን ታሪክ ከተመለከት እስከ ዛሬ ያለውን ታሪኩን የተመለከት ነውን ነገም ይመጣል ብለን የምናስበውን ከዚሁ የተለየ ስለማይሆን ታሪኩ አንድ ነው ያለፈውን ሁሉ ኤምፓየሮች ብናያቸው ታሪካቸው ቀለሙ ይቀያየራል እንጂ ስሪቱ አንድ ነው ሌላው ቀርቶ ሌላው ቀርቶ ፕሌቶ ፈላስፋው እንኳን ይህንን ግልጽ የታሪክ አዙሪት ይነግረናል። ሪፐብሊክ የተሰኘውን መጽሐፉን ማንበብ ነው ከታሪክ የምንማረው ያፈጠጠ እውነት የሰው ልጅ የታሪክ አዙሪት ውስጥ ታስሮ ያለ ፍጥረት እንደሆነ ነው ከእግዚአብሔር ውጭ በሚኖረው ምሮ መጽሐፍ ቅዱስም እንደሚነግረን የመጀመሪያው ከተማ ሰሪ ወንድሙን የገደለው ቃየን ነበረ ኦሪት ዘፈጥረት ውስጥ በግልጽ ይነግረናል ይህን ከተማ የምንለው ነገር ሲቪሊዜሽን የሚባለው ነገር የተጀመረ ወንድሙን በቅንአትና በጥላቻ በገደለው በቃየንና በልጆቹ ነበር ክርስቲያኖች ይህን እውነት አይረሱ አይረሱም አይረሱም የዓለም ስልጣኔ የዓለም ምን ገነባው ነገር ሺ ብን ገነባው ከእግዚአብሔር ጋር ካልተሳሰረ በእግዚአብሔር ካልሆነ ሁሉ ከንቱ ነው ይህን ስለሚያውቅ ነው ቅዱስ ዮሐንስ ሄሮድስ ኤዶማዊ ቢሆንም ከሮማውያን ይልቅ ዘሩ ለእኔ ይቀርበኛል ብሎ በዘረኝነት አይኖቹን ያላሳወረው ዛሬ ማተባስረው መስቀል ጨብጠው የእኛ ዘር ጥራቱ ሙጥቀቱ ስልጣኔው እያሉ ሲያስቡና ሲናገሩ የሚውሉ አንዳንድ ሰዎች ወይም ሌሎች ሲያደርጉት ክፉ ነው ኃጢአት ነው ብለው የጮሁበትን ነገር የእነሱ ወገኔ የሚሉት ወገን ሲያደርገው ያንን ክፉ ነው ያሉትን ነገር የእነሱ ወገን ሲፈጽመው ርኩሰቱ የማይታያቸው እንዲህ አሉ ሰዎች መጥምቆ ዮሐንስ አባል ከሆነበት የእግዚአብሔር ቤተሰብ የእግዚአብሔር ቤተ ክርስቲያን ጋር ህብረት የላቸውም መስቀል ስለጨበጡ ፈረጅያ ስላንዘረፈፉ ቆብ ስለደፉ እግዚአብሔር መንፈስ ቅዱስ ከእነርሱ ጋር እንዳለ እርግጠኞች መሆን አይችሉም ቆቡ መስቀሉ ፈረጅኛው ፈረጅያው ከመንፈስ ቅዱስ ጋር ህብረት ከሌለ እንደ ቤተ ክርስቲያንነትህ ካልኖርህ ትርጉም የለውም እነርሱ ህብረት አለን እንኳን ቢሉ ለእግዚአብሔር እውነት እስከ ሞት ድረስ የታመነው የመጥምቁ ዮሐንስ ህይወት ሐሰተኝነታቸውን ይመሰክርባቸዋል ቅዱስ ዮሐንስ የእስራኤላውያንን ኑሮ ያጨለመው የእስራኤላውያን ኃጢአት እንጂ በዋናነት የሮም አገዛዝ እንዳልሆነ ያውቃል የሮማ አገዛዝ የመጣው እስራኤል የአሕዛብ ብርሃን የመሆን ተልእኮዋን መወጣት ስላልቻለች ለእግዚአብሔር የገባችውን ቃል ኪዳን አክበራ ጠብቃ ስላልኖረች እንደሆነ ያውቃል ሌሎች በሱ ዘመን የነበሩ ጎረምሶች የድሜ ኩዮቹ ትጥቅ አደራጅተው ሳንጃ አትብተው ጎራዴ ስለው ሲደራጁ ሮማውያንን ለመግደል እርሱ ግን በረሃ ወድቆ የጌታን መንገድ አቅኑ እያለ ብቻውን ይጮህ ነበረ የሰው ልጅን ኑሮ ያከፋው የእገሌ ወይም የእገሊት አገዛ በዋናነት የሰውን ልብ ያዳፈነው የኃጢአት ጨለማ እንደሆነ ያውቃል የምናውቃቸው እጅግ ክፉ እጅግ ርኩሳን ርጉማን የሆኑ ፖለቲካዊ ስርዓቶች ሁሉ ምንጫቸው የሰው ልጅ የኃጢአት ጨለማ ነው በኃጢአት የጨለመው ልቡ ነው ይህንን ቅዱስ ዮሐንስ ያውቃል የሰው ልጅ የችግሩ ሁሉ መሰረት እግዚአብሔርን ማጣቱ ከእግዚአብሔር ጸጋ መደየቱ ህይወት አልባነቱ በሞት ፍርሃት እግር ተወርች መታሰሩ እንደሆነ ቅዱስ ዮሐንስ ተረድቷል ስለዚህም ክክለኛውን መፍትሄ ሊያመለክት ስለ ብርሃን አስፈላጊነት ሊመሰክር መጣ ዮሐንስ ወንጌላዊ እንደሚነግረን እርሱ ስለ ብርሃን ሊመሰክር መጣ እንደሚለው ዮሐንስ መጥምቅ የሰውን ችግሩን ሲጠቁም ምን አለ ኑንደራጅ አላላቸውም ኑንስሃ ግቡ ነው ያለው ኑንስሃ ግቡ ችግሩ ኃጢአት ስለሆነ መፍትሄውን ሲያሳይ ደግሞ እነሆ የእግዚአብሔር በግ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ መፍትሄውን ጠቆመ ይህ የቅዱስ ዮሐንስ መጥመቅ ፖለቲካዊ አቋም ነው ወደ ሁለተኛው ንጥባችን እንሄድ ሄሮዲያዳ ምን ፈለገች ሄሮዲያዳ እውነት ከብዙዎቻችን የተለየች ሰው ነበረች እንደው የኑሮ ዓላማስ ግን ምን ነበረ ሄሮድስ ፊልጶስን ትታ ሄሮድስ አንቲጳስን ያገባችው ሄሮዲያዳ ሕይወቷን ስንመለከት የምትፈልገው አንድ ነገር ብቻ ይመስላል ምቾት የሚባል ከትናንትና የተሻለ ከትናንትና የበለጠ ምቾት ልቧ በምቾት ጥማት የተቀደደባት ሴት ናት ሄሮዲያዳ ወደ 2አምስት ዓመት ገደማ አብራ የኖረችው የልጅነት ባሏን ሄሮድስ ፊልጶስን ትታ በዕድሜ ቀረብ የሚላት ታናሽ ወንድሙን ሄሮድስ አንቲጳስን አገባችው ታናሽ ወንድሙም አብራው የኖረች ሌላ ሚስቱን ፈቶ የወንድሙ ሚስት የነበረችውን ሄሮዲያዳን አገባ ለምን የወንድሙ ሚስት ስለተመቸችው ነው ተመቸችው ታላቅ ወንድሙ ሄሮድስ ፊልጶስ ምናልባት የአባቱን የታላቁን ሄሮድስ ፈለግ ተከትሎ እሱ ታላቁ ሄሮድስ የሚባለው አባታቸው አስር ሚስትና በጣም ማለቂያ የሌላቸው ቁባቶች ነበሩት እና ምናልባት ትልቅ ወንድምየውም የአባቱን ፈለግ የተከተለ ይመስላል እንደ የሚስቱ መሄድ ብዙም ግድ የሰጠው አይመስልም ምንም የተዘገበልን ነገር የለም ሀአምስት ዓመት ገደማበራዊ የኖረችው ሚስቱ ሄሮዲያዳ ጥላው ስትሄድ ምንም ነገር እንዳለ አልተመዘገበልንም። ምቾት አምላኪ ሰው በአምላኩ በምቾትና በእርሱ መካከል የሚገባውንም ማንኛውንም ነገር በተቻለው መንገድ ሁሉ ከማስወገድ ወደ ኋላ አይልም ሚስት ከሆነች ይፈታታል ባል ከሆነ ትፈታዋለች ለምን ምቾት ነሳታ ምቾት ነሳችው እንደ ዮሐንስ መጥምቅ ኃጢአት ሰርተሃል ሰርተሻል እያለ በአደባባይ ነውሯን ወይም ነውሩን ለሐሰተኛው አምላክ ለምቾት እንደሚሰግዱ እንደምትሰግድ እንደሚሰግድ ሲገልጥባት ደግሞ እንደምናውቀው አንገት ያስቀነጥሳሉ ለምን አምልኮ ነዋ ምቾት እኳ አምላካቸው ነው አምልኮ ደግሞ መስዋዕት መጠየቁ አይቀርም በሕይወታችን የምንኖርለት ዓላማ ሌሎቹን ነገሮች ሁሉ የምንሰዋለት አምላካችን እሱ ነው እዚህ ላይ ምናልባት ክርስቲያኖች ሁሉ ቆም እውነት እግዚአብሔር ለእኔ አላማዬ ነው በህይወት የምኖርለት የኑሮ ግቤ ነው ሁሉን ነገሬን መስዋዕት አድርጌ የማቀርብለት አምላኬ ነው እግዚአብሔር ብለን ምናልባት ራሳችንን መጠየቅ ይኖርብናል እግዚአብሔር ካልሆነ ሌላ አምላክ አለ ማለት ነው ብዙ ጊዜ ይሄ አምላክ ምቾት ይሆናል ይህን አምላክ እስካላፈረስን ድረስ ግን አሁን በዚህ በሐሰተኛ አምላክና በእኛ መካከል የሚገባ ማንኛውንም ነገር እግዚአብሔርንም ጭምር መስዋዕት ማድረጋችን አይቀርም ለዚህ ለሐሰተኛ አምላክ ቅዱስ ዮሐንስ የተቆጣው በዚህ ምክንያት ነው እሱ አምላኩ እግዚአብሔር ብቻ ስለሆነ የፊት ለፊት ምክንያቱ ኦሪት ዘሌዋውያን ምዕራፍ 20 ቁጥር 21 ላይ የተጻፈውን የወንድምህን እርቃናት ትግለጥ የሚል ህግ አለ ያ ህግ ስለተጣሰ ነው ዮሐንስ የተቆጣው ውስጣዊ ምክንያቱ ግን በእግዚአብሔር ህዝብ ፊት እግዚአብሔር የጠራው ህዝቤ ያለው ርስቴ ያለው የእስራኤል ህዝብ ፊት እስራኤልን እንመራለን የሚሉት ሰዎች መሪዎቹ እግዚአብሔርን ትተው ምቾት ሲያመልኩ እግዚአብሔርንና ህዝቡንም ለምቾታቸው ሲሰዉ ስለተመለከተ ነው የምትሰውት ለማን ነው ወገኖቼ ሶስተኛ ነጥብ ክርስትናና አካል በሐዋርያዊ ኦርቶዶክሳዊ አስተምህሮ ክርስቲያን መሆን ፍጹም አካላዊ የሆነ ጉዳይ ነው በጣም በጣም አካላዊ ነው ከአካላችን ጋር የተያያዘ ነው ከምንዳስሰው ከምንጨብጠው አካላችን ጋር የተያያዘ ጉዳይ ነው ክርስቲያን መሆን ለኦርቶዶክሳዊ ክርስትና ለሐዋርያዊው አስተምህሮ ፕላቶኒክ ሐሳባዊ ፍልስፍና አይደለም ክርስትና ሐዋርያዊ ክርስትና አካላዊ ሆኖ ተጀምሮ አካላዊ ሆኖ የሚጠናቀቅ ፍጹም ከስጋና ከደም ጋር የተዋሃደ ነገር ነው ክርስቲያን ስንሆን በአካል ነው የምንጠመቀው በአካል ነው ምስጢረ ሜሮን የሚፈጸምልን በአካል ነው የምንቆርበው በአካል ነው የምንቀደሰው በአካል ነው የምንቀድሰው ምድሪቱንም በአካላዊ ኑሯችን ቀድሰን የምንኖረው ኑሮ ነው ክርስትና በቅዱስ ጥምቀት የክርስቶስ አካል የሆነውን አካላችንን በክርስቶስ አካልነቱ በቅዱስ ቁርባን ከምናቀርበው የክርስቶስ አካል ጋር አንድ አድርገን በቅዱስ ቁርባን ወደ እኛ ከሚመጣው የእግዚአብሔር በግ ኢየሱስ ክርስቶስ ጋር አንድ ሆነን ከእርሱ ጋር በእርሱ በኩል በመንፈስ ቅዱስ ኃይል ለእግዚአብሔር አብ የተቀደሰ መስዋዕት ሆነን የምንቀርብበት የእግዚአብሔር በግ ሆኖ የመኖር ኑሮ ነው ክርስትና ለዚህም ነው ካህኑ ልክ መንበር ላይ መስዋዕቱን እንደሚያጥነው ነው ውደት ሲያደርግ ቤተ ክርስቲያን ውስጥ እኛንም ያጠነናል እኛንም ያጠነናል መስዋዕቱን ባጠነበት ማጠንት በዚያው ማጠንት እኛን ያጠነናል ለምን መስዋዕትነና እኛና ያ የክርስቶስ አካል በጸጋው በምህረቱ እግዚአብሔር አንድ አድርጎናል ኑሯችን አንድ ነው ቅዱስ ጳውሎስ በሮሜ መልእክቱ ሰውነታችሁን ለእግዚአብሔር ደስ የሚያሰኝና ህያው መስዋዕት አድርጋችሁ አቅርቡ የሚለን ለዚህ ነው ሮሚ 12 ቁጥር አንድን ተመልከት በመጥምቆ ዮሐንስ የምናየው እስከ መጨረሻዊቱ ህቅታ ድረስ ከእግዚአብሔር ጋር በእግዚአብሔር ጸጋ ውስጥ ለእግዚአብሔር ክብር የሚኖር ኑሮ ይህ እንዲህ ያለው የጨከነ ለእግዚአብሔር የጨከነ ኑሮ አዎ እኛ የተጠራንለት ቁርባናዊ ኑሮ ነው ከቅዱስ ቁርባን ጋር አንድ የሆነ ኑሮ ነው ከጌታችን ከኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ ጋር አንድ የሆነ የክርስቶስ አካል ሆኖ የመኖር ምስጢር ነው በልባችን ዙፋን ላይ ጌታ ኢየሱስን አንግሰን ብርሃኑን ተሸክመን ለዓለም ሁሉ ከፍ አድርገን እያሳየን እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያልን ዓለሙን ወደ እግዚአብሔር አብርሃን ወደ እግዚአብሔር ወልድ ረፍት ወደ እግዚአብሔር መንፈስ ቅዱስ እውነት የመጥራት ቅዱስ ተልእኮ ነው በአካል የመጥራት አካላዊ ተልእኮ ነው በምስጢረ ጥምቀት የተጠራንለት የታጠብንለት የተቀደስንለት ከቅዱስ ቁርባን ጋር በአካል አንድ ሆነን የምንኖርበት ኑሮ ነው የዓለሙ ኃጢአት የዓለሙ ችግሩ ነው የዓለሙ ችግር መሰረቱ ምንጩ መነሻው የሁሉም የሁሉም ወላጅ አባታቸው ኃጢአት ነው መፍትሔውም እኛን ስጋውያኑን ወዶ ከመቤታችን ከድንግለ ማርያም ስጋ የሆነውን የዓለሙን ኃጢአት የሚያስወግደውን አካሉን የተወደደ መሥዋዕት አድርጎ ያቀረበውን እውነተኛው የእግዚአብሔር በግ እውነተኛውን የእግዚአብሔርን ልጅ ኢየሱስ ክርስቶስ ከእርሱ ጋር አንድ መሆን ብቻ ነው አለሙ ችግሩ ኃጢአት ነው የዓለም ችግር ኃጢአት ነው የሀገርም ችግር ኃጢአት ነው ኃጢአት ቢቆም ችግር አይኖርም ኃጢአት እንዲቆም ደግሞ መፍትሄው ኢየሱስ ክርስቶስ ብቻ ነው ሌላ ምንም መንገድ የለም ሌላ ምንም መፍትሄ የለም ሺህ ጊዜ ብናስብ ሺህ ጊዜ ብንፈላሰፍ ከእግዚአብሔር ልጅ ከኢየሱስ ክርስቶስ የተሻለ መፍትሄ ልናገኝ አንችልም ምክንያቱም የዓለሙ ድህነቱ እግዚአብሔርን ማጣቱ ነው በእግዚአብሔር